ሰላም ሰላም ውድ ተመልካቾቻችን፣ የጫጉላ ቤተሰቦች፣ ጫጉላ መዝናኛን ሰብስክራይብ አድርጉ፣ ላይክ ኮሜንት አድርጉ። ሀሳብ ካላችሁ ኮሜንት መስጫው ላይ አስቀምጡልን። ለዛሬ ያዘጋጀውላችሁ ሌሰን የማሲንቆ እና ማሲንቆ አጨዋወት ምን ይመስላል የሚለውን ነው። እንግዲህ በመጀመሪያ ደረጃ ማሲንቆ እንዴት ይሰራል የሚለውን ነገር የተወሰነ እናያለን። እያንዳንዱን የአካል ክፍሎቹን እንመለከታለን ማለት ነው። ይሄ የማሲንቆ ዋናው ምሰሶ ወይም ቋሚ ሲሆን ቋሚው ላይ የምንመለከተው ይሄ የሳውንድ ቦክስ ወይም ይሄ አራት ማዕዘኑ ቅርጽ የሳውንድ ቦክስ ወይም የድምፅ ሳጥን ተብሎ ይጠራል። ከውስጥ እንጨት ነው ያለው። ዙሪያውም በጀርባውም በኩል እንጨት ነው። ይህም እንጨት ነው። ፊት ለፊት ያለው ብዙ ጊዜ የበግ ወይ የፍየል ቆዳ ሊሆን ይችላል። ከዛ ልክ እዚህ ምሰሶ ላይ የሚወጠረው ይሄ እንጨት መቃኛ ይባላል። ወይም ደግሞ ይህንን ጭራውንም ወጥሮ የሚይዝልን አንድ አካል ክፍል ነው ማለት ነው። ከዛ ውጪ ጭራውን የሚወጥሩልን ነገሮች ውስጥ አንድ እዚህ ከምሰሶ ጋር የሚያያዝ ገመድ አለ። ይሄ ጭራውን ወጥሮ ይይዝልናል ማለት ነው። ጭራው በተወጠረ ቁጥር ድምፁ ምንድነው የማሲንቆ ድምፅ ቆንጆ እንዲሆን ያደርግልናል ማለት ነው። ሌላ ጭራውን ከሚወጥሩልን ነገሮች አንዱ ይሄ ነው። ይሄ ምን ይባላል? ብሪጅ ይባላል። ወይም ደግሞ ማስደገፊያ ወይም ደግሞ እዚህ ከቆዳው ላይ ውጥር አድርጎ ወደ ላይ የሚይዝልን ነው ማለት ነው። ይሄ የፈረስ ጭራ ነው። የፈረስ ጭራው ብዛቱ ከሰባ እስከ መቶ አርባ ድረስ ይደርሳል። ይህም ምንድን ነው? ምናልባት ጭራው ከጭራ ጭራ ሊለያይ ይችላል። ምናልባት ቲክነሱ ወፈራ ያለ ይኖራል፣ በጣም ቀጭን ይኖራል። እና በጣም ቀጭን ከሆነ እስከ መቶ አርባ ድረስ ሊሆን ይችላል። ወፈር ያለ ከሆነ ልክ ሰባ አካባቢ ላይም ሙሉ ይሆናል ማለት ነው። ፊዚካሊ ሲታይ በቂ ሊሆን ይችላል ማለት ነው። ሌላ ይሄኛው ቦ ነው። ይሄ ቦ ማለት እንግዲህ ከዚህ ጋር ሁለቱን ስናጋጫቸው ድምፅ እንዲፈጥር ይሄኛው አንደኛው ድምፅ መፍጠሪያ መንገድ ነው። ይሄ ቦውም በተመሳሳይ ጭራ አለው ማለት ነው። ይሄ የደጋን ቅርጽ አለው። እዚህ ጋር የምታዩት የእጅ ለመያዝ እንዲመች ነው። ብዙ ጊዜ በተለምዶ ግማሽ ጨረቃ አይነት ወይም ደግሞ ግማሽ ክብ አይነት ቅርጽ ብቻ ይፈጠራልና እንደዚህ ሲሆን ደግሞ ለመያዝ ያመቻል ማለት ነው። ሰው ይህን ይመስላል። እቺ ዘመናዊ መቃኛ ነች። በተለምዶ የምናውቀው ይሄን እዚህ ጋር ያለውን እጀታ ይዘን መጠምዘዝ ነው፣ ማጥበቅ ወይም ማላላ ስንፈልግ ማለት ነው። ይህን እንጨቱን ነው የምንጠመዝዘው። ይችኛዋ ግን አሁን በዘመናዊ መንገድ የመጣች መቃኛ ነች ማለት ነው። ይችን ባጠበቅን ቁጥር ወደዚህ ይጠብቃል። እንደዚህ ስናላላ ደግሞ ክሩ እየላላ ይሄዳል፣ ወይም ወደታች ድምፁ እየወረደ ይሄዳል ማለት ነው። ይህን ይመስላል። ስለዚህ ከዚህ ቀጥለን የተወሰነ ማየት እንድናይ የምንፈልገው ምንድን ነው? ማሲንቆ እንዴት ነው አጨዋወቱ? አጨዋወቱ ምን ይመስላል ብለን ስናስብ የምናገኘው ምንድን ነው? በሀገራችን አሁን የተለያዩ ቅኝቶች አሉ። በተለምዶ ፔንታቶኒክ የምንላቸው ቅኝቶች፣ ባለ አምስት ድምፅ ማለት ነው፣ ቅኝቶች አሉ። እነሱ ቅኝቶች እንዴት ነው ማሲንቆ ላይ መጫወት የምንችለው? ማሲንቆ ከሌሎች የሙዚቃ መሳሪያዎች ለየት የሚያደርገው ምንድን ነው? ለምሳሌ ከባህል የሙዚቃ መሳሪያዎች ከምንላቸው እንደ ነክራር፣ ዋሽንት፣ በገና አይነት ነገሮች ውስጥ ማሲንቆ ለየት የሚያደርገው የራሱ ባህሪ ያለው አንደኛ በጭራ የምንጫወተው ከመሆኑ ባለፈ ሌላው ዋነኛው ነገር ምንድን ነው? እያንዳንዱ ድምፆች የምናገኛቸው ጣቶቻችንን በመደርደር ነው። ለምሳሌ ክራርን ብናስብ አንድ ጊዜ ቃኝተን ቁጭ ያደረግናቸውን ኪዎች መደርደር ብቻ ነው። እነሱ ስንደረድር የሚመጣልን ዜማ ይኖራል ማለት ነው። እዚህ ጋር ግን የተቀመጠው አንድ ድምፅ ብቻ ነው። ይሄ ኦፕን ስትሪንጉ መነሻችን ይሄ ድምፅ ብቻ ነው ያለው። ከዛ ቀጥሎ ያሉትን አምስቱን ቅኝት ኖቶች ወይም ሌሎችን ሰባት ቅኝት ኖቶችን መጫወት ብንፈልግ ጣቶቻችንን የምናስቀምጠው የተለያየ ቦታ ላይ ነው ማለት ነው። ሰው ጣቶቻችንን ስናስቀምጥ ግን መነሻ የሚሆንን ዋናው ነገር ጆሮችን፣ ምክንያቱም የተቃኘ ነገር የለም ኦልሬዲ መነሻ ድምፃችን ብቻ ነው ያለው። ሶ ጣቶቻችንን የትኛው ቦታ ላይ ማስቀመጥ እንዳለብን ፊክስ የሆነ ነገር ስለሌለ ጆሮችን ቅኝቶችን ማወቅ አለበት። ለምሳሌ ትዝታ ቅኝት ልንጫወት ብንፈልግ ከዚህ ከመነሻው ኖት ቀጥሎ የሚመጡ ድምፆችን አይደንቲፋይ ማድረግ አለብን በጆሮችን ማለት። ሶ ይሄ ቴክኒክ ለየት ያደርገዋል። ሶ ከዚህ ኖት ቀጥለን ትዝታን መጫወት ብንፈልግ ትዝታ ቅኝት ይሄ ቢሆን ሰው ጣቶቻችን ይሄ ላይ ይሆናል ማለት ነው። ሰው መጀመሪያ አይደንቲፋይ የምናደርገው በጆሮችን ነው ማለት ነው። ሰው ውስጣችን እያለው
ከዛ በኋላ ነው እንጂ በዘፈቀደ ወስደን ጣቶቻችን እንደረድ ሌላ ቦታ ላይ ሊሆን ይችላል ወይ ቅኝቱ ይፈርሳል ወይ ሌላ ቅኝት ላይ ነው የሚሆነው ማለት ነው። ሰው ጆሮ በጣም ይፈልጋል ከሌላው የሙዚቃ መሳሪያ በተለየ ማለት ነው። ይህን አቀማመጥ ስናየው እንግዲህ ከመቃኛው ወረድ ብሎ ነው የሚጀምረው የመጀመሪያ ጣታችን። ሰው ማክሲመም የሁለት ጣት ልዩነት አድርገን የመጀመሪያ አውራ ጣታችን እናስቀምጣለን ማለት ነው። ሰው ከመጀመሪያው ድምፅ ከዚህ ተነስተን እዚህ ጋር ለመምጣት እዚህ ጋር ክፍተት አለ ማለት ነው። ይህን ይመስላል ማለት ነው። ትዝታ ሌላ ባቲ ባቲ የሚባለው ቅኝት አጫወቱ ከዚህ ይለያል ማለት ነው። ከትዝታ አቀማመጥ ይለያል ማለት ነው። እንዴት ነው? ለምሳሌ በግምት አራት ጣት ብለን ብናስቀምጥ ከመነሻ ድምፆቻችን ወረድ ብለን እንጀምራለን ማለት ነው። ይህን ያክል ክፍተት ይኖረዋል ማለት ነው። የመጀመሪያ ጣታችን ለማስቀመጥ ይሄ ቅኝት ይባላል። መልሶ ልዩነቱ አሁን ከመቃኛው ሁለት ጣት ትዝታ፣ ከመቃኛው አራት ጣት ቀጥለን ደግሞ ሲሆን ባቲ ይሆናል ማለት ነው። ግን ይሄ የጣቶቻችን ስፋት በመካከል ሁለት ጣት አራት ጣት ብለን ያስቀመጥነው ነገር ሁል ጊዜ አይሰራም። ለምን? የማሲንቆ ምንድነው ትልቀት ወይም መጠን ባደገ በተለያየ ቁጥር ማለት ነው። ለምን እያንዳንዱ ማሲንቆ የሚሰሩ ሰዎች ፋብሪኬትድ አይደለም፣ ይሄ ኢንስትሩመንት ወይም ስታንዳርዳይዝድ አይደለም። ሰው ማንኛውም ሰው በፈለገው መጠን ሊሰራ ይችላል። ቦክሱ ሊሰፋ ሊጠብ ይችላል፣ ምሰሶ ሊያድግ ይችላል፣ በዛው ልክ ጭራው ያድጋል ይወፍራል። እነዚህ ልዩነቶች በተፈጠሩ ቁጥር እዚህ ጋር የምናስቀምጣቸው ልዩነቶችም ለትዝታ ለባቲ ብለን ያስቀመጥናቸው ነገሮችም ልዩነት ይፈጥራሉ ማለት ነው። ሶ ሁል ጊዜ እንትን አይሰራም ማለት ነው እሱ ነገር። ሶ ዋናው ነገር ምንድነው? በጆሮአችን ከመጀመሪያው ከመነሻ ድምጻችን ቀጥሎ የሚመጣው ኖት በምን ያክል ኢንተርቫል ወይም በምን ያክል ርቀት ይመጣል የሚለውን በጆሮአችን ወይም ደግሞ ቅኝቱን በደንብ የምናውቀው ከሆነ ነው እሱ የሚሰራው ማለት ነው። ሶ ከዛ ውጪ አንቺሆዬ፣ አሁን ባቲ ትዝታ እና ባቲ አይተናል። አንቺሆዬን ብንመለከት አንቺሆዬ ከመቃኛው በግማሽ ድምፅ ነው የሚሄደው። በግማሽ ድምፅ ከመጀመሪያው ኖት በግማሽ ድምፅ ይሄዳል። ማም አንቺሆዬ ነው ማለት ነው። አቀማመጡ እንዴት ነው? ከመቃኛው የግማሽ ድምፅ ርቀት ብቻ ነው ልዩነት የሚኖረው። እንደ ቅድሙ ሁለት ጣት አራት ጣት ተንሸራተን አይደለም የምናገኘው። ሰው አቀማመጡም የሚሆነው ይኸው፣ በዚህ መካከል ሰፊ ኢንተርቫል አለ፣ በአውራ ጣትና በጠቋሚ ጣት መካከል። ከጠቋሚ ጣት እስከ መሀለኛ ጣታችን ድረስ ኦልሞስት ምንም ልዩነት የለም። እዚህም ጋር የሰሚ ቶን ድምፅ ነው ያለው ወይም የግማሽ ድምፅ ርቀት ስላለው እንደዚሁ በጣም እንትን አድርገን ነው አያይዘን ነው የምናስቀምጣቸው። ከዛ በኋላ አንድ ሙሉ ድምፅ እና ግማሽ ወይም ደግሞ ማይነር ሰርድ የሚባል ኢንተርቫል አለ። እሱን በመካከል ክፍተት ይኖራል ማለት ነው። ይሄ ይሆናል ማለት ነው። አንቺሆዬ ነው ይሄ። ከዛ ወደ አምባሰል ስንሄድ ከአምባሰል ጋር አምባሰልና አንቺሆዬ ልዩነታቸው በጣም አነስተኛ ነው። ልዩነታቸውም እንዴት ነው? አነሳሳችን ከዚሁ ከመቃኛው በግማሽ ድምፅ ነው፣ ልክ እንደ አንቺሆዬ። ከዛ በኋላ ቀጥሎ የሚመጣው ድምፅ የጠቋሚ ጣታችን እንዳለ ይሆንና እንደ አንቺሆዬ ማለት ነው። ከዛ በኋላ ግን እዚህ ጋር ሰሚቶን ነበር መጀመሪያ የተጠቀምነው ጠቋሚ ጣትና ማልጣታችን፣ አሁን ክፍተት ይፈጠራል ማለት ነው። የተወሰነ የአንድ ሙሉ ድምፅ ያክል ሶ ልክ ክፍተት ከፈጠርም በኋላ ከማልጣታችን ቀጥሎ የሚመጣ የመጨረሻው ድምፅ ደግሞ ሰሚቶን ይሆናል ማለት ነው።
ይሄ ይሆናል ማለት ነው አምባሰል። ይሄ አንቺ አምባሰል ነው ማለት ነው። ሰው አራቱም ቅኝቶች እንደዚህ ናቸው። ከዛ ውጪ ልናየው የምንችለው ነገር ምናልባት የጣት አጠቃቀማችን፣ ጣት አጠቃቀማችን ብዙ ጊዜ በተለምዶ በተፈጥሯችን አምስተኛዋ ጣት የማርያም ጣት የምንላት አጭር ስለሆነች ብዙዎች አይጠቀሟት። ለምሳሌ አዝማሪዎች አካባቢ በተለምዶ ማሲንቆን የሚለምዱ በዘልማድ የሚጫወቱ ሰዎች አይጠቀሟትም አጭር ነች ብለው ስለሚያስቡ ማለት ነው። እኔ ግን እዚህ ጋር ተጠቅሜያታለሁ። ምንድን ነው? አንደኛ ሌሎችን ድምፆች ለምሳሌ ከአምስት ኖቶች ባለፈ ያሉትን ድምፆች ዳያቶኒክ አይነት ነገሮችን ለመጫወት ታገለግለናለች። ሶ ያሉን ጣቶች አምስት ስለሆኑ እነሱን መጠቀም ጥሩ ነው። ሶ ለምሳሌ ትዝታን በሚጫወትበት ጊዜ ያደረግኩት ምንድን ነው? አንድ ሁለት አራትና አምስተኛ ጣቴ ነው የተጠቀምኩት። ሰው መሀለኛ ጣቴ ወይም ሚድል ፊንገር አልተጠቀምኩም አለ። በዚህ ትዝታ ጊዜ ይህን ድምፅ ለምሳሌ ሌሎቹ ምን ያደርጋሉ? እዚህ ጋር ያለውን ክፍተት በመካከል ያው የድምፆች ኢንተርቫል ስለሚኖር እዚህ ጋር ያለውን ክፍተት ልክ በዚህ መልኩ ያሰፉትና ይችን ትተው አምስተኛ ጣታቸውን ትተው ትዝታ እንደዚህ ይጫወታሉ ማለት ነው። እኔ ግን የተጫወትኩት እንደዚህ ሰው ይሄንን መጫወት የተሻለ ይሆናል ብዬ አስባለሁ። ልክ ባቲን በምጫወትበት ጊዜ አንድ ሶስት አንድ ሁለት ሶስት እና አምስት ማለት ሰው አራተኛ ጣታችን እዚህ ጋር አንጠቀማትም ማለት ነው ባቲ ላይ። ሰው ይህን ይመስላል ማለት ነው በአጠቃላይ። ሰው ሀሳብ ጥያቄ ካላችሁ ወይም ደግሞ የበለጠ እንዲብራራ የምትፈልጉት ጉዳይ ካለ ኮሜንት ላይ ሀሳባችሁን ማስቀመጥ ትችላላችሁ። ሰው ቀጣይ በሚመጣው ሌሰንቱ ላይ የበለጠ እሱን ይዤ እቀርባለሁ ማለት ነው። አመሰግናለሁ ተመልካቾቻችን። ላይክ፣ ኮሜንት፣ ሰብስክራይብ ማድረጋችሁን አትርሱ። ጨጉላ መዝናኛ ነው። መልካም ጊዜ። እስኪ ለመሰናበቻ ያክል አንድ ነገር ልጫወትላችሁ። ለምሳሌ ከትዝታ ቅኝት Thank you.